ባሳለፍ ነው ሳምንት ስለ ግድብ የተመከረባቸው የተለያዩ መድረኮች ተካሂደው ነበር ከነዚህ ውስጥ አንዱና ዋነኛው ደግሞ የኢትዮጵያ መገናኛ ብዙሃን ባለስልጣን ከታላቁ ዳሴ ግድብ ግንባታ ህዝብ የተሳተፈ አስተባባሪ በሄራ ምክር ቤት ጽፈት ቤት ጋር ተባብሮ ያዘጋጀው የመገናኛ ብዙሃን ሚና ለታላቁ ዳሴ ግድብ የሚለው ግብር ነው በመርሃ ግብሩ ላይ የመገናኛ ብዙሃን ለህዳሴው ግድብ በቂ የሆነ ሽፋን አልሰጡም በሚል የተወቀሱ ሲሆን ባለፉት ዘጠኝ ወራት ውስጥ ሚዲያዎች በግድቡ ዙሪያ የሰጡት የዘገባ ሽፋን ሪፖርት ይፋ ተደርጓል ይህ ይፋ የተደረገው ሪፖርት ታዲያ እንደተባለው የመገናኛ ብዙሃን ለግድቡ ጉዳይ ተገቢ ሽፋን እንዳልሰጡ የሚያሳይ ሳይሆን እንደውም ሚዲያዎች ስለ ግድቡ የሚዘጋጁ ነቶችን ቅድሚያ ሰጥተው ለህዝብ ሲያደርሱ እንደቆዩ ነው አጠቃላይ የሪፖርቱን ይዘትና መገናኛ ብዙሃን ለግድቡ የሰጡት ባለው ሽፋን ዙሪያ ጠቅለል ያለ መረጃ በተከታዩ ትኩረታችን ወደ እናንተ ይደርስ ይደርሳል እሱን ደግሞ ተመልሰን እንመጣለን ጅራፍ ራሱ ገርፎ ራሱ ይጮኋል ይላሉ አበው ሲተርቱ አሁን በርካታ የመንግሥት ተቋማት በሚዲያዎች ላይ እያደረጉት ያለው ወቀሳ ይህተረት የሚመጥ ነው ይመስላል ጥቂት የማይባሉ የመንግሥትና የግል ተቋማት የመገናኛ ብዙሃን ከየጎሬው የሚወጡ ሐሰተኛ ወሬዎችን ለማጋለጥና ተከታታይ መረጃዎችን ለሕዝብ ለማድረስ ለሚያደርጉት ጥረት የእንቢታ መልስ መስጠታቸው መብት እስኪመስል ድረስ እየተለመደ መጥቷል የሚወጣው የሐሰተኛ መረጃ ብዛት እየጨመረ በመረጃው ሳቢያ የሚደርሰው ጉዳትም እየጠነከረ ቢመጣም ለመገናኛ ብዙሃን መረጃ ላለመስጠት ለመስጠት የተዘጋው ደጅ ግን አሁንም እንደተዘጋ ቀጥሏል በሌላ በኩል ታዲያ ለዚሁ የመረጃ እጦት ምክንያት የሆኑት ተቋማት በየጊዜው የመገናኛ ብዙሃን በተለይም በሰላምና በህዳሴው ግድብ ዙሪያ ትክክለኛ መረጃን ለህዝብ የማድረስ ኃላፊነታቸውን አልተወጡም በሚል ሲወቅሱ ይደመጣል ለዚህ ነው ጅራፍ ራሱ ገርፎ ራሱ ይጮኋል የሚለውን አባባል መጠቀማችን ከሰሞኑ በተካሄደው የመገናኛ ብዙሃን በህዳሴው ግድብ ላይ ያላቸው ሚኒያ የተንጸባረቀበት መድረክም ከሞላ ጎደል እንደተለመደው ሚዲያዎች የተወቀሱበት ነበር ሚዲያዎች እስካሁን ድረስ የተጓዘበት ሂደት ለማን ሲያገለግል እንደነበረ አይተናል ለነበሩት መንግስታት ነበር የሚያገለግል አሁንም ያ አመለካከት ተቀረፈ ማለት አይደለም አሁንም ሚዲያዎች ሲዘግቡ ባለስልጣኖችን ቀና እያሉ እያዩ ናቸው ይቆጣሉ ወይ አይቆጡም እያሉ ቀና ጎልበስ እያሉ ይሄ እንዲቀር ሚዲያ ሚናው እንዲጫወት መርህን በቃል ብቻ ሳይሆን በተግባር ማዋል ሲችል ነው ሚዲያው መነጋገሪያ እስከሚሆን ድረስ ህዝቡ ውስጥ እስከሚገባ ድረስ መስራት አለበት እና በዚህ መንገድ ያለፉት አመታት የነበረው የመገናኛ ብዙሀን ሚና ከታላቅ ውዳሴ ግድብ ጋር ተያይዞ ደከም ያለ ነው ብለ ልንወስደው እንችላለን በዚህ መድረክ ላይ ታዲያ ባለፉት ዘጠኝ ወራት ግድቡን በሚመለከት በተዘጋጁ መርሃ ግብሮች ላይ የተገኙ የመገናኛ ብዙሀን ብዛትና በአጠቃላይ የመገናኛ ብዙሃን ስለ ግድቡ የሰጡት የመረጃ ሽፋን ከታላቁ የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽፈት ቤት ቀርቦ ነበር በዚህ መሰረት በዘጠኝ ወራት ውስጥ ግድቡን የተመለከቱ 27 ሁነቶች የተዘጋጁ ሲሆን እነዚህ መርሃ ግብሮችም 227 ጊዜ የሚደርስ የመገናኛ ብዙሃን ሽፋን አግኝተዋል ይህን ለተዘጋጁት 27 መርሃ ግብሮች አከፋፍለን ብናየው እንኳን እያንዳንዱ መርሃ ግብር በትንሹ ስምንት ጊዜ ያህል የሚደርስ ሽፋን አግኝተዋል ማለት ነው በሌላ በኩል በሪፖርቱ መሰረት የመገናኛ ብዙሃን የተዘጋጁ መርሃ ግብሮችን ከመዘገብ ባሻገር አጋጣሚዎችን በማመቻቸት ና የተሰጧቸውን መረጃዎች በመጠቀም በአጠቃላይ 168 ጊዜ ያህል ስለ ግድቡ የሚወራበት የአየር ሰዓት ሽፋን ሰጥተዋል ይህ ታዲያ በተለያዩ ጊዜያት በሚዲያዎች ስለ ግድቡ የሚሰሩ ማስተዋወቂያዎችንና በጥያቄና መልስ አሊያም በሌሎች የፕሮግራም ይዘቶች ላይ የሚቀርቡ ዝግጅቶችን ሳይጨምር ማለት ነው የመገናኛ ብዙሀን ምንም እንኳን አሁን አሁን አልሰራችሁም አሊያም ሚናችሁን አልተወጣችሁም በሚል በሚወቀሱባቸው መድረኮች ላይ ምላሽ ሲሰጡ ባይሰማም በሚያደርጓቸው የተናጠል ንግግሮች ግን መንግስት የግድቡን አጀንዳ የዘነጋው በሚመስሉ ጊዜያቶች ሳይቀር ጉዳዩ አገራዊ አጀንዳነቱን ይዞ እንዲቀጥል ሲሰሩ መቆየታቸውን ይናገራሉ በእርግጥም የመገናኛ ብዙሀን የተለያዩ መንገዶችን በመጠቀም ዜጎች ግድቡ ላይ የነቃ ተሳትፎ እንዲኖራቸውና የአቅማቸውን በማዋጣት ስንት የሚጠበቅበት የህዳሴው ግድብ እንዲጠናቀቅ የበኩላቸውን እንዲወጡ ሲያሳስቡ ይስተዋላል ይህን የሚያስረግጠው ደግሞ የግድቡ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽፈት ቤት በያዝነው ዓመት 15 ቢሊየን ብር ከህዝብ ሰበስባለው ብሎ አቅዶ አመቱ ሳይጠናቀቅ በ ወራት ውስጥ ብቻ 18 ቢሊየን ብር መሰብሰቡ ነው እናም የመገናኛ ብዙሃኑ እንደሚሉት የሚዲያን ሚና መጨመር የሚቻለው የሚዲያ ሚዲያዎችን ጥረት በማራከስ ና በመውቀስ ሳይሆን ለሰሩት ስራ እውቅና በመስጠት በተለይም ለሚጠይቁት መረጃ ተገቢውን ምላሽ በመስጠት እንደሆነ ሙን ነው የሆነ ሆኖ በቀጣይም በግድቡም ሆነ በሌሎች ሀገራዊ ጉዳዮች ላይ የመገናኛ ብዙሀን ተሳትፎ እንደሚጠነክርና ለህዝብ ደህንነት እንዲሁም ለሀገር ህልውና የሚያደርጉት ትጋት እንደሚቀጥል አይታበይም